የጤና ሚኒስትሯ ዶክተር ሊያ ታደሰ የአብሮነት ቀንን ምክንያት በማድረግ የመንግስት ሆስፒታሎችን ጎበኙ። ሚኒስትሯ ዶክተር ሊያ ከሌሎች አመራሮች ጋር ባረጉት ጉብኝት በጥቁር አንበሳ ስፔሻላይዝድ ሆስፒታልና በዘውዲቱ መታሰቢያ ሆስፒታል የሚገኙ ህሙማንን እንደዚሁም የጤና ሙያተኞችና የሚሰጡን የህክምና አገልግሎት አሰጣጥ ጎብኝተዋል። የህክምና መስጫ ማዕከላትና የጤና ላብራቶሪዎች እንዲሁም በዘውዲቱ መታሰቢያ ሆስፒታል የሚገኘውን የኮሮና ቫይረስ የህክምና አገልግሎት የሚሰጡ ባለሙያዎችም የጉብኝቱ አካል ነበሩ። ሪፖርተራችን ዋለልኝ ታምር እንደዘገበው ጉብኝቱ በሆስፒታሎች ያሉትን ችግሮችና አሰራሮች ለማየት አስችሏል ያሉት የጤና ሚኒስትሯ ዶክተር ሊያ ታደሰ ሁሉንም የመንግስት ሆስፒታሎች በማደረስ የሚያስፈልጉ ድጋፎችን በጋራ ለማየት እንደሚያስችልም ተናግሯል። እንደዚሁም ደግሞ ለጤና ሙያተኞቹም ያላቸውን አድናቆት ገልጸው ለሁሉም የእንኳን አደረሳችሁ መልእክታቸውንም አስተላልፈዋል። በኮሮና ቫይረስ ወረርሽኝ ወቅት ትልቁን እንግዲህ ገፈት እየቀመሰ ያለው ከፊት ሆነ እየሰራ ያለው የጤናው ሴክተር ባለሙያዎችና ድጋፍ ሰጪ ሰራተኞች ብዙ ድጋፍ የሚያስፈልግበት ወቅት ነው። እንግዲህ ያሉ የተለያዩ ውስንነቶችም እንዳሉ ይታወቃል። እነዛን በጋራ በየጊዜው ለመፍታትና በጋራ ለመስራት የተለያዩ ስራዎች እየተሰሩ ቢሆንም በአካልም ያው አብረነን የሚለውንም ለመግለጽ እንግዲህ እነዚህ ጉብኝቶች እየተካሄዱ ነው። በሌሎችም ሆስፒታሎች ተመሳሳይ ጉብኝቶች በክልሎችም ከክልል ቢሮ ኃላፊዎችም ጋር ባደረግነው ውይይት በተለያዩ ክልሎችም እንደዚሁ ተመሳሳይ የሆኑ ጉብኝቶች ዛሬ ይካሄዳሉ።